ሰላም ውድ ቻናል ቤተሰቦች ዛሬ ኢንትራንስ ኤግዛም ፓርት 4 አብረን የምንሰራ ይሆናል። እስካሁን እንግዲህ ፓርት 1 ፓርት 2 ፓርት 3 ሰርተናል። ፓርት 1 ላይ 5 ኢንትራንስ ጥያቄ፣ ፓርት 2 ላይ 5 ኢንትራንስ ጥያቄ፣ ፓርት 3 ላይ 5 ኢንትራንስ ጥያቄ፣ ዛሬ ደግሞ 10 ኢንትራንስ ጥያቄ፣ በጥቅሉ ስንት 25 ኢንትራንስ ጥያቄ አብረን ሰርተናል ማለት ነው። ስለዚህ ቻናሉ ከተመቻችሁ ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ ማድረግ እንዳትረሱ። እንግዲህ ሐሳብ አስተያየት ጥያቄ ካላችሁ ኮሜንት ቦክስ ላይ ጻፉልኝ። ያልተመቻችሁ ነገር ካለ ዝግጁ ነኝ። እንግዲህ ጥያቄዎቹን በደንብ ዲቴይል እየሰራን ስለሆነ በተለይም 12ኛ ክፍል ተማሪዎች ጥያቄዎቹን በደንብ በጥሞና ተከታተሏቸው። ቪዲዮዎችን በደንብ ተከታተሉ። ጥያቄ ካላችሁ ጠይቁኝ። እናንተን ሳፖርት ለማድረግ ሬዲ ነኝ። ወደ ጥያቄዎቹ መልካም። እንግዲህ 12ኛ ክፍል ተማሪዎችን ሰፖርት ለማድረግ ከዩኒት 1 ወደ ዩኒት 6 እንገሰግሳለን። ከዩኒት 6 ወደ ኋላ ደግሞ ወደ ዩኒት 1 እንመለሳለን። ፖርሽኑን ከቨር ለማድረግ ማለት ነው። በየመካከል ኢንትራንስ ኤግዛም ጥያቄዎችን እየሰራን የምንቀጥል ይሆናል። ሐሳብ አስተያየት ጥያቄ ካላችሁ ኮሜንት ቦክስ ላይ ጻፉልኝ። ያልተመቻችሁ ነገር ካለ ጻፉልኝ፣ እናስተካክላለን። እንግዲህ እስካሁን 15 ጥያቄ ሰርተናል። ዛሬ 16ኛ ጥያቄ ላይ ደርሰናል። ኢንትራንስ ኤግዛም 2015 ማለት ነው። ምክንያቱም በጣም ዲቴይል እየገባን እየሰራን ስለሆነ ፖርሽኑ ይጠቅማቸዋል። ፈተና ብቻ አይደለም፣ ጥያቄው ብቻ አይደለም እየሰራን ያለነው፣ ከጥያቄው ውጪ ያሉ ምርጫዎችንም እያየን እንደገና ፖርሽኖችንም አድሬስ እያደረገን ስለሆነ ይጠቅማቸዋል። በደንብ ተከታተሉ። 16ኛው ጥያቄ ምንድነው ብለው which of the following is not the function of the liver? እንግዲህ liver ሰውነታችን ውስጥ ምንድነው? የመጀመሪያ liver ምንድነው የሚለው ነገር ማወቅ መቻል አለባችሁ። liver is the largest solid organ now and is the largest gland in the human body. በሰውነታችን ውስጥ ካሉ ግላንዶች largest ወይም ትልቁ ግላንድ የሚባለው liver ነው. So that it is located in the upper right portion of the abdominal cavity. ስለዚህ እዚህ ጋር እንደምታዩት right portion ነው። upper right portion of abdominal cavity ማለት ይሄ ነው። እዚህ ቦታ ነው። abdominal cavity ላይ እዚህ ውስጥ ነው እንግዲህ liver ወይንም ጉበት የሚገኘው ማለት ነው። ስለዚህ ጉበት በሰውነታችን ውስጥ ትልቁ ግላንድ ነው and it is the largest solid organ ነው ሰውነታችን ውስጥ ማለት ነው። ስለዚህ ስለ ጉበት ነው አሁን ጥያቄው። ስለ ጉበት ምንድነው ብለው which of the following is not true or is not the function of liver? የሊቨር ፋንክሽን ያለው ነው የትኛው ነው ይላል። እንግዲህ ይሄን ጥያቄ የምታገኙት በኦልድ ካሪኩለም 10ኛ ክፍል መጽሐፍ ዩኒት 3 human biology and health በሚለው ላይ ታገኛላችሁ። ኤ ላይ ምን ይላል? monosaccharides metabolism ይላል። ቢ ላይ bile formation ይላል። ሲ ላይ controlling cholesterol ይላል። ዲ ላይ storing glycogen ይላል። የትኛው ነው የእናንተ ምርጫ የሚሆነው? ቤስት ምርጫችሁ የትኛው ነው የሚሆነው ከነዚህ ከአራቱ ከኤቢሲዲ? እንግዲህ ሊቨር ሞኖሳካራይድን ሜታቦላይዝ ያደርጋል ወይስ አይደለም ተብላችሁ ብትጠየቁ ሜታቦላይዝ ያደርጋል። ለምሳሌ ሞኖሳካራይድ ከሚባሉት አንዱ ግሉኮዝ ነው። ስለዚህ ሊቨር ግሉኮስን በምን መልክ ያስቀምጠዋል? in the form of glycogen ሰውነታችን ውስጥ ያስቀምጠዋል። that's what you call monosaccharide metabolism ነው ማለት ነው። ኦኬ፣ ስለዚህ ሜታቦላይዝ ያደርጋል። ሁለተኛው ቢ ላይ ሊቨር ባይል ፎርም ያደርጋል። ባይል is very important product of liver ነው። ሊቨር ባይልን ፕሮዲዩስ ያደርጋል። ያ ባይል በምን ውስጥ ነው የሚቀመጠው? በጋል ብላደር ውስጥ ይቀመጣል ማለት ነው። ስለዚህ ባይል during digestion ለምን ያገለግላል? for neutralizing the stomach acidity of food. ያንን ኒውትራላይዝ ለማድረግ የሚያገለግል ነው። ልክ ከስቶማክ ውስጥ ምግብ ወደ large intestine upper part of large intestine small intestine ሲገባ ባይል ከሊቨር ወደ small intestine upper part ይገባና ምን ያደርጋል? HCl ወይም ሃይድሮክሎሪክ አሲድን ይዞ የመጣውን ምግብ ኒውትራላይዝ ያደርገዋል ማለት ነው። ስለዚህ ባይሊን ሴክሬት ያደርጋል። ሊቨር ባይሊን ሴክሬት ያደርጋል። ሲ ላይ ወይም ሶስተኛ ላይ ምን ይላል? ኮንትሮሊንግ ኮሌስትሮል። ሊቨር ኮሌስትሮልን ኮንትሮል አያደርግም። ኮሌስትሮልን ግን ሴክሬት ያደርጋል፣ ፕሮዲዩስ ያደርጋል፣ ያመነጫል እንጂ ኮንትሮል አያደርገውም። ግልጽ ነው። ስለዚህ ይሄ ውሸት ሊሆን ነው ማለት ነው።
ዲ ላይ liver store glycogen already አውርተናል ግሉኮስ ወደ ግላይኮጅን ይቀየርና የት ነው ስቶርድ የሚሆነው liver ውስጥ ነው ስቶርድ የሚሆነው liver ውስጥ ነው ስቶርድ የሚሆነው በብለድ ውስጥ ወይንም በደማችን ውስጥ ከፍተኛ የግሉኮስ መጠን ሲኖር ወደ ይቀየራል ወደ ግላይኮጅን ይቀየራል በማን በኢንሱሊን አማካይነት ማለት ነው ስለዚህ በኢንሱሊን አማካይነት ወደ ግላይኮጅን ይቀየርና በሊቨር እና ማስል ላይ ስቶርድ ይሆናል ደማችን ውስጥ የግሉኮስ እጥረት ሲኖር ወይም ዲፊሺየንሲ ሲኖር ያ ስቶርድ የሆነው ግላይኮጅን ከሊቨር እና ከማስል ላይ ወዴት ይመለሳል ማለት ነው backward to the glucose by what በግሉካጎን ሆርሞን ስለዚህ ይሄ የግሉኮስ ግላይኮጅን ባላንስ የሚሰራው በሊቨር ነው ማለት ነው ግልጽ ነው ስለዚህ ምንድነው ይሄ ያለው መልሳችን ቤስት አንሰር ከነዚህ ውስጥ የማይካተተው የሊቨር ፋንክሽን ያለው ነው ማን ነው ማለት ነው ሲ ነው ማለት ነው ኮሌስትሮልን ኮንትሮል አያደርግም ኦኬ ሲ ኢዝ our best answer ስለዚህ እዚህ ጋር እንግዲህ የሊቨር ፋንክሽን ሰፋ ባለ መልኩ ሊያስቀምጥ ሞክሬያለሁ ሊቨር ለምሳሌ ግሉኮስን ወደ ግላይኮጅን ይቀይራል ይሄ እንግዲህ ግሉኮስ ግላይኮጅን ባላንስ ነው በኢንሱሊን እና ግሉካጎን ሆርሞን ነው የሚሰራው ማለት ነው ከዛ ውጪ ሊቨር ምን ያደርጋል deactivations of poisonous and toxic substances መርዛማ የሆኑ ነገሮችን ምን ያደርጋል ዲቶክሲፋይ ያደርጋል ወይም deactivate ያደርጋል liver produce bile already ስራ bile አውርተናል and the liver also synthesize amino acids different amino acids ምን ያደርጋል synthesize ያደርጋል liver also it controls the hormone and enzyme production and the detoxifications of toxic substances liver helps the absorption of vitamins and then vitaminoችን absorb በማድረግ ይጠቅማል liver what synthesize cholesterol but does not control cholesterol control አያደርግም ግን ምን ያደርጋል synthesize ያደርጋል ማለት ነው synthesis ያደርጋል ስለዚህም cholesterol is not controlled by liver but it can be synthesized by liver so that is the best answer ነው ማለት ነው ግልጽ ነው ኦኬ ስለዚህ why not others የሚለው እንግዲህ እስካሁን ድረስ እኛ በዚህ መልኩ እየሰራን ነው ሲ ምርጫችን ከሆነ ኤ ለምን አልሆነም ቢ ለምን አልሆነም ዲ ለምን አልሆነም የሚለውን ማየት መቻል አለብን ኤ ስንል እንግዲህ monosaccharide metabolism the liver is involved in monosaccharide metabolisms liver monosaccharide metabolize ያደርጋል okay monosaccharide ማለት አንዱ ግሉኮስ ነው it helps regulate blood sugar levels by what by storing excess glucose as a form of glycogen and converting glycogen back to what to the glucose when needed that's very important point ስለዚህም ይሄ የሊቨር ፋንክሽን ነው bile formation the bile or the liver produces bile which is important for the digestion the absorption of fats in small intestine okay bile is stored in the gallbladder and released into the small intestine when needed for what for fat digestion and for what for neutralizing of acidity of the food then see like control cholesterol the liver is involved in the cholesterol metabolism but does not directly control cholesterol levels in the blood in the body and instead it synthesizes secretes metabolizes cholesterol as what as of its broader metabolic functions ምን ያደርጋል ሜታቦላይዝ ያደርገዋል secrete ያደርገዋል then synthesize ያደርገዋል እንጂ control አያደርገውም then finally D ላይ ምንድነው storing glycogen the liver store glycogen which is a storage form of glucose when blood sugar levels are low glycogen is broken down into what glucose and then released into what the bloodstream to maintain the normal sugar levels so that our best answer is C ግልጽ ነው አይደለም ስለዚህ ሲ ብቻ ነው እዚህ ውስጥ ምን የሆነው ውሸት የሆነው ማለት ነው ሌሎቹ በሙሉ የማፋንክሽን ናቸው የሊቨር ፋንክሽን ኦኬ በጣም ጥሩ 17ኛ ጥያቄ ደርሰናል 17ኛ ጥያቄ ስለምንድነው which of the following leaf structure is correctly matched with its function ላይ ይሄን ጥያቄ የምታገኙት grade 10 old book unit for food making and grows in plants በሚል ላይ ታገኛላችሁ ስለዚህ እንግዲህ ወደ ጥያቄው ወይም ወደ ምርጫው ከመሄዳችን በፊት leaf ምንድነው leaf is an organ of a plant ነው አይደል የፕላንት ኦርጋን ነው leaf stem root organ ናቸው በፕላንት ላይ ስለዚህ leaf ስንት ፓርት አለው external part እኛ የምናየው internal part የማናየው microscopic part አለው
ኤክስተርናል ፓርት የሚባለው እንግዲህ አንድ ሊፍ ወስዳችሁ ብታዩት ይሄኛው ቲፕ ይባላል ወይንም አፔክስ። ይሄኛው እንዳለ ዙሪያ በሙሉ ምን ይባላል? ማርጂን ይባላል። እነዚህ ደቃቅ ቬኖች እንደዚህ ያሉት ምን ይባላሉ? they are called veins ተብለው ይጠራሉ። ይሄኛው ወፍራሙ መሃል ላይ ያለው ምን ተብሎ ይጠራል? ሚድሪብ ይባላል። ይሄኛው እዚህ ጋር የሊፉ መጨረሻ አካባቢ ምን ተብሎ ይጠራል? ቤዝ ይባላል። እንግዲህ ሊፉን ሆልድ ያደረገው ወይንም ይሄኛው ስቲክ ምን ተብሎ ይጠራል? that's called petal ተብሎ ይጠራል። እዚህ ጋር ሊፉን ሰፖርት ያደረገው ይሄ ፓርት ሊፍ የሚመስል ምን ተብሎ ይጠራል? ስቲፕል ተብሎ ይጠራል ማለት ነው። ስለዚህ ጠቅላላው ይሄ ስፔስ ምን ተብሎ ይጠራል? ብለድ ተብሎ ይጠራል። ብለድ ተብሎ ይጠራል። ስለዚህ ይሄ የአንድ ሊፍ ኤክስተርናል ስትራክቸር እኛ በአይኖቻችን ማየት የምንችለው ስትራክቸር ነው። ማየት የማንችለው ስትራክቸር ደግሞ ኢንተርናል ስትራክቸር ኦፍ ሊፍ ማይክሮስኮፒክ ፓርት አለ። ስለዚህ በማይክሮስኮፒክ ፓርት ይሄ ከላይ የምታዩት ቀዩ ምን ተብሎ ይጠራል? ካቲክል ወይንም ዋክሲ ሳብስታንስ ተብሎ ይጠራል። ኦኬ ዋክሲ ሳብስታንስ ዝልግልግ የሆነ ሳብስታንስ ወይንም ዋክሲ ሳብስታንስ ተብሎ ይጠራል። ጥቅሙ ምንድነው? ኢቫፖሬሽንን ለመቆጣጠር ወይም ትራንስፓይሬሽንን ለመቆጣጠር የሚያገለግል ማለት ነው። ከፍተኛ ውሃ ከፕላንት ሊፍ ላይ እንዳይወጣ የሚቆጣጠር ፓርት that's what you call ካቲክል ወይንም ዋክሲ ሳብስታንስ ተብሎ ይጠራል። ቀጥሎ ያለው አረንጓዴ እዚህ ጋር የምታዩት ይሄ ምን ተብሎ ይጠራል? አፐር ኢፒደርሚስ። እዚህ ጋርም ከታችም lower epidermis ተብሎ ይጠራል። ከታችም ካቲክል አለው። so just beneath the epidermis እዚህ ጋር ምን አሉ? እነዚህ ምን ተብሎ ይጠራሉ? ሜዞፊል ናቸው። የደኛው ሜዞፊል ሁለት አይነት ሜዞፊሎች አሉ። አንደኛው ፓሊሴድ ሜዞፊል ነው። ሌላኛው ስፖንጂ ፓሬንኪማ ወይንም ስፖንጂ ሜዞፊል ተብሎ ይጠራሉ። ሁለቱም አንድ ላይ ሜዞፊል ነው የሚባሉት። ስለዚህ ከፍተኛ ክሎሮፊል እነዚህ ውስጥ የምታያቸው አረንጓዴዎቹ ምንድናቸው? ክሎሮፕላስት ናቸው። ከፍተኛ የክሎሮፊል ኮንቴንት ያለው ፓልሴድ ሜዞፊል ላይ ነው ወይንም ፓልሴድ ፓረንኪማ ላይ ነው። ስለዚህ ስፖንጂ ላይ በጣም ትንሽ ምን አለ? ክሎሮፊል አለ ማለት ነው። ዴን አሁንም ወረድ ስትሉ የምታዩት ስቶማታ ነው። ስቶማታ ምን ይዟል? ጋርድ ሴል እና ስቶማታ ፖር ይዟል። ይሄኛው ቀዳዳ ስቶማታ ፖር ነው። እዚህ ጋር ደግሞ እነዚህ ሁለቱ ምንድናቸው? ጋርድ ሴልስ ናቸው። ምንን የሚቆጣጠሩ ናቸው? ስቶማታ ኦፔኒንግ እና ክሎዚንግ የሚቆጣጠሩ ናቸው። ስቶማታ መዘጋትና መከፈት። እንግዲህ ስቶማታ is the way or the pore that is used for gas exchange ነው አይደል? ካርቦን ዳይኦክሳይድ እንዲገባ ኦክሲጅን እንዲወጣ የሚያገለግል ማለት ነው። ግን እዚህ ጋር የምታዩቸው እነዚህ ምን ተብሎ ይጠራሉ? እነዚህ they are air space ተብሎ የሚጠሩ ናቸው። ይሄኛው እዚህ ጋር የምታዩት ይሄኛው ደግሞ ምን ተብሎ ይጠራል? bundle sheath extension ተብሎ ይጠራል። so that ውስጥ ምን አለ? xylem phloem እና bundle sheath አለ። አንድ ላይ they are called vascular bundles ተብሎ ይጠራሉ ማለት ነው። then እነዚህ እንግዲህ ክሎሮፊል ናቸው። አረንጓዴዎቹ ቅድም እንዳልኳችሁ ክሎሮፊል ናቸው ማለት ነው። so ይሄ እንግዲህ ኢንተርናል እና ኤክስተርናል ስትራክቸርስ ኦፍ ሊፍ now እንግዲህ based on this we can respond the question. okay based on this we can answer the question. so that የመጀመሪያው ምንድነው ምለው? guard cells have lots of air spaces in the gas exchange area of the leaf. guard cell ላይ አይደለም። gas exchange area የት ነው? እዚህኛው በስቶማታ ይገባል። then B ላይ ምንድነው ምለው? spongy mesophiles when spongy parenchyma helps to prevent water loss from the leaf. no, water loss is controlled by what? Cuticle or waxy substances, not spongy mesophiles. ውሸት። okay ውሸት። እኛውም ውሸት ማለት ነው። so C ላይ ምንድነው? pulsed mesophiles or pulsed parenchyma are the main photosynthetic tissues of the leaf. this is perfect answer. okay waxy cuticles control the entry of carbon dioxide into the leaf. no, guard cells control the entry of carbon dioxide into the cell, into the leaf. ታዲያ waxy cuticle ይሄን የሚሰሩ ከሆነ guard cell ምን ሰርቶ ይብላ? guard cell ሰርቶ የሚበላው ካርቦን ዳይኦክሳይድን እና ኦክሲጅን መውጣትና መግባትን የሚቆጣጠር guard ነው። ሲሙ ራሱ guard cell ነው እንጂ waxy cuticle አይደለም። so እንግዲህ our perfect answer is what? our perfect answer is C ነው ማለት ነው። እንግዲህ C መልሳችን ነው ማለት ነው። okay C መልሳችን ነው። ስለዚህ this is the perfect answer is C. so why not the others የሚለውን እንግዲህ እዚህ ጋር explain ለማድረግ ሞክሬያለሁ። guard cell እንዳልኳችሁ guard cells are specialized cells found in the epidermis of leaves and
stems, so that they surround stomata. Stomata surround ያደርጉ ናቸው የከበቡ ናቸው which are tiny openings that allows for gas exchange, including the uptake of carbon dioxide and the release of oxygen during what? Photosynthesis. إنما stomata. So this reason, so the statement have lots of airspace gas exchange area of the leaf does not accurately describe guard cells. So that guard cells regulate the opening and closing of stomata to control what? Gas exchange and water loss. ስለዚህ ጋዝ ኤክስቼንጅ እና ዋተር ሎዝን ኮንትሮል ለማድረግ ማንን ኮንትሮል ያደርጋሉ? እነሱ ስቶማታን ኮንትሮል ያደርጋሉ። ኦፕን ክሎዝ ያደርጉ ስቶማታን ነው ኮንትሮል የሚያደርጉት እንጂ እነሱ ውሃን የመቆጣጠር አቅም የላቸውም። So the second is spongy mesophiles. Spongy mesophiles is a layer of cells found beneath the pulsate mesophiles. So that in the leaf, and so its main function is to facilitate gas exchange, allow for the diffusion of gases, including carbon dioxide and oxygen, between the leaf's interior and exterior environment. It does not primarily help prevent water loss. Cuticle and water loss in prevent medical. So that function is mainly attributed to the waxy substance cuticle. Okay, so this is false. See, pulsate mesophiles, as previously mentioned, the pulsate mesophiles is indeed the main photosynthetic tissue of the leaf. The reason is because they have abundant amount of chlorophyll. Okay, so that containing numerous chloroplasts where photosynthesis takes place. Okay, so let's see ማለት ነው። waxy cuticle, the waxy cuticle is the waterproof layer ነው የሚባለው ውሃን የሚቆጣጠር ማለት ነው, covering the epidermis of leaves and the other aerial plant organs. So its main function is to what? To reduce water loss. For what? For forming a bird that prevents excessive evaporation from the leaf's surface. That means transpiration የሚቆጣጠር ነው ማለት ነው እንጂ ካርቦን ዳይኦክሳይድን መቆጣጠር አይችልም። So our perfect answer is C. አይደል? ተረድታችኋል አይደል? ስለዚህ ምንድነው አንድን ምርጫ ሲሰሩ እንግዲህ ሌሎችንም ስሯቸው፣ ሌሎችንም በደንብ አንደርስታንድ አርጓቸው so that's very important ነው ማለት ነው። well አሁን ደግሞ 18ኛ ጥያቄ ደርሰናል። 18ኛ ጥያቄ ምንድነው ብለው which of the following statements correctly describes the movement of material in plants? The movement of materials in plants ዋናው እዚህ ጋር ነው ሐሳቡ እዚህ ጋር ያለው የማቴሪያል እንቅስቃሴን በፕላንት ላይ በትክክል የሚያሳየው የትኛው ነው ይላል። ስለዚህ ይሄንን እንግዲህ ኤ ላይ ምንድነው ብለው ምርጫ ኤ water is transported in dead tissue ይላል። Active transport can take place in the xylem. Passive transport can take place in the phloem. And the transport of organic materials due to transpiration ይላል። እንግዲህ ይሄ ጥያቄ ቀላል ጥያቄ ነው፣ በጣም ሲምፕል ጥያቄ ነው አይደል? ሲምፕል ጥያቄ ነው ግን ምን ይጠይቃል? ኮንሴፕቹአላይዝ ማድረግን ይጠይቃል። ስለዚህ እዚህ ጋር እንምጣ መጀመሪያ እንግዲህ ፕላንት ላይ እና ሊቪንግ ኦርጋኒዝም ላይ ትራንስፖርት ሁለት አይነት እንደሆነ አውርተናል በፊት በነበረን ሌክቸር ላይ ማለት ነው። ስለዚህ ምንድነው አንደኛው ታይፕ ሁለት ታይፕ አለ ብለናል። አንደኛው ታይፕ ፓሲቭ ትራንስፖርት ይባላል። ፓሲቭ ትራንስፖርት ማለት ምን ማለት ነው? ከሃየር ኮንሰንትሬሽን ሞለኪውልስ ቱ ዘ ሎወር ኮንሰንትሬሽን የሚንቀሳቀሱበት ያምን ተብሎ ይጠራል፣ ፓሲቭ ትራንስፖርት ይጠራል። ስለዚህ ምንም አይነት ኤነርጂ የማይጠይቅ ትራንስፖርት ማለት ነው። that is by using what? molecular gradient. በሞለኪውላር ግሬዲየንት ወይንም በካይኔቲክ ኤነርጂ ሜካኒዝም ሞለኪውሎች ከሃየር ኮንሰንትሬሽን ቱ ዘ ሎወር ኮንሰንትሬሽን የሚንቀሳቀሱበት that's what we call passive transport ተብሎ ይጠራል ማለት ነው። ስለዚህ ሁለት አይነት ፓሲቭ ትራንስፖርት ነው ያለው። አንደኛው ሲምፕል ዲፊውዥን ይባላል፣ ሌላኛው ደግሞ ፋሲሊቴትድ ዲፊውዥን ይባላል ማለት ነው። ስለዚህ ፋሲሊቴትድ ዲፊውዥን ማለት ደግሞ ምን ይፈልጋል? ፋሲሊቴተር ይፈልጋል ላርጅ ሞለኪውሎች ሲሆኑ ማለት ነው። ካሪየር ወይንም ቻናል ፕሮቲን የሚፈልግ ነው። እሱ ምን ይባላል? ፋሲሊቴትድ ዲፊውዥን። ልክ እንደ ስሙ ፋሲሊቴትድ ነው ማለት ነው። ሌላኛው ሲምፕል ዲፊውዥን በቀላሉ ሞለኪውሎች ከሃይ ኮንሰንትሬሽን ቱ ሎ ኮንሰንትሬሽን ፍሎ ማድረግ ማለት ነው። ግን that's what you call simple diffusion ተብሎ ይጠራል። ስለዚህ ይሄ እንግዲህ ይሄ ፕሮሰስ በሙሉ ምንም አይነት ኤነርጂ አይፈልግም። ሌላኛው ግን ምን አለ? from low molecular concentration to high። እዚህ ጋር ለምሳሌ አንድ ካለበት ወደ 3 ወይንም 4 ወደ ያለበት
ሞለኪልን ለማንቀሳቀስ ምን ይፈልጋል? ኢነርጂ ይፈልጋል። ስለዚህ የዚህ ሰዓት ይሄ አይነት ትራንስፖርት ምን ተብሎ ይጠራል? አክቲቭ ትራንስፖርት ይባላል። ኦኬ አክቲቭ ትራንስፖርት ይባላል። ስለዚህ አክቲቭ ትራንስፖርት ከፓሲቭ የሚለየው በምንድነው? from low concentration to high concentration against molecular gradient። ስለዚህ ምን ይፈልጋል? ATP ይፈልጋል ማለት ነው። ኦኬ ATP ይፈልጋል። ኦኬ ይሄንን እንግዲህ ምናልባት በቀላሉ ባለፈው ሌክቸር በሰራውት ላይ አሳይቻለሁ ብዬ አስባለሁ። እስክሪብቶን ከላይ ወደ ታች ስንወረውር ወደ ታች ስንጥል ምንም አይነት ኢነርጂ ከኛ ሪኳየር አያደርግም። ምክንያቱም from high gravitational potential to the low gravitational potential ስለሆነ ምንም አይነት ኢነርጂ ከኛ ሪኳየር አያደርግም። ይሄ ምንድነው? ፓሲቭ ትራንስፖርት ሲስተም ነው። ግን ይሄኛውን እስክሪብቶ as the same እስክሪብቶ ወደ ላይ እንድንወረውረው ምን ይፈልጋል? ከኛ expenditure of energy ይፈልጋል። ለምን? ምክንያቱም from low gravitational potential to high gravitational potential እየወረወረን ስለሆነ ማለት ነው። the same is true እዚህ ጋር እንግዲህ from small molecule or from low molecular concentration to high molecular concentration ሞለኪውሎች የሚንቀሳቀሱ ከሆነ active transport ይባላል። ከhigh molecular concentration to the low የሚመጡ ከሆነ that's what we call passive transport ይባላል ማለት ነው። ጀነራሊ ትራንስፖርት ማለት ይሄ ነው በኦርጋኒዝሞች ላይ በሊቪንግ ኦርጋኒዝምስ ላይ ማለት ነው ጀነራሊ። ስለዚህ እንግዲህ ይሄን ጥያቄ ለመመለስ እዚህ ጋር ምንድነው ያለው? ይሄን ጥያቄ ለመመለስ በዋናነት እንግዲህ ፕላንት ላይ ሁለት ትራንስፖርት ቲዩቦች አሉ ወይም ቲሹዎች አሉ። ሁለት ኮመን ቲሹዎች ማለት ነው። አንደኛው ቲሹ ፎሊየም ቲሹ ይባላል። ሌላኛው ደግሞ ዛይሌም ቲሹ ይባላል። ስለዚህ ዛይሌም ቲሹ ዋን ዳይሬክሽናል ሙቭመንት ብቻ ነው ያለው። that means ከሶይል ሚነራል ኒውትሪየንት እና ዋተር አብዞርብ በማድረግ ወደ ተለያየ የፕላንት ክፍል ወደ ሊፍ፣ ወደ ፍላወር፣ ወደ ስቴም፣ ወደ ተለያየ ፕላንት ክፍል ዲስትሪቢዩት የሚያደርግ ነው ማለት ነው ዛይለም። በሌላ እጅ ፎሊየም የሚባለው ሁለት አይነት ሙቭመንት አለው ወይም ቱ ፓዝዌይ አለው ወይም ቱ ዌይ አለው። አንደኛው ዌይ ከሲንክ ከተለያየ ፖርሽን ወደ ሶርስ ሞለኪውሎችን ዲስትሪቢዩት ያደርጋል ወይም ኢንትሮዲዩስ ያደርጋል ወደ ሶርስ ማለት ነው። ሶርስ ማለት እንግዲህ ምንድነው? ለምሳሌ ፕላንት ላይ ፎቶሲንቴቲክ ኤሪያ የሚባለው የት ነው? ሊፍ ነው አይደለም? ሊፍ ነው። ምክንያቱም ክሎሮፊል በከፍተኛ ኮንሰንትሬሽን ስላለው ሊፍ ፎቶሲንቴቲክ ኤሪያ ነው። ስለዚህ ሊፍ ላይ የተዘጋጀው ግሉኮስ C6 H12 O6 ምን መሆን አለበት? ወደ ሌላው ፕላንቱ ሰውነት ክፍል መድረስ አለበት አይደል? ስለዚህ መሰራጨት ስላለበት ይሄንን ግሉኮስ ወደ ሌላው ፕላንቱ ሰውነት ክፍል ማሰራጨት የሚችለው ማን ነው ማለት ነው? ፎሊየም ነው የሚባለው። ፎሊየም ይባላል። ስለዚህ ፎሊየም የሚባለው ቲሹ ሊቪንግ ቲሹ ነው ልዩነታቸው። ይሄኛው ደግሞ ዛይሌም የሚባለው ዳይድ ቲሹ ነው። ስለዚህ ፎሊየም ከቅጠል ወደ ግንድ ወደ ስር ወደ ተለያየ የፕላንት ክፍል የተዘጋጀውን ምግብ ምን ያደርጋል? from source to the sink ያሰራጫል። ግን ምን ይፈልጋል? አክቲቭ ትራንስፖርት ኢነርጂን ኤክስፔንዲቸር ያደርጋል ማለት ነው። ኢነርጂን ይጠይቃል። እንደገና ፎሊየም ከዛይሌም ውሃን በመቀበል ወይም የተለያዩ ነገሮችን ሚነራሎችን በመቀበል ከዛይሌም ላይ ተቀብሎ እነሱን ደግሞ ወደ ይወስዳል ወደ ሶርስ ለፎቶሲንቴሲስ ይወስዳል ማለት ነው። ስለዚህ ቱ ፓዝዌይ ሙቭመንት ያለው ለዛ ነው። ስለዚህ ፎሊየም እና ዛይሌም ነው። እነዚህ ሁለቱ እንግዲህ በጣም አስፈላጊ ናቸው። ዛይሌም ዳይድ ቲሹ ነው፣ ፎሊየም ሊቪንግ ቲሹ ነው ማለት ነው። ስለዚህ በዚህ በፎሊየም እና በዛይሌም አማካኝነት ነው እንግዲህ ሞለኪውሎች ፕላንት ላይ ዲስትሪቢዩትድ የሚሆኑት። ስለዚህ በጥያቄው መሰረት እንግዲህ እዚህ ጋር ምንድነው ብለው water is transported in diet tissue። ኦኬ ይሄ ትሩ ነው። ዳይት ቲሹ ማለት ነው ዛይሌም ነው ማለት ነው። ኦኬ ዛይሌም ነው። ዛይሌም ዳይት ቲሹ ነው። ሁለት ውስጡ ላይ ቬዝል እና ትራኪት የሚባል ቲሹዎች አሉ። እነዛ ሁለቱ ቲሹዎች ምንድናቸው? ዳይት ቲሹዎች ናቸው ዛይሌም ውስጥ የሚገኙ። ስለዚህ ዛይሌም ዳይድ ነው። ስለዚህ ዛይሌም ዳይድ ነው። ዛይሌም ውስጥ ውሃ ግን እንቀሳቀሳል ወደ ላይ ፕላንቱ ላይ እስከ ሩት እስከ ስቴም እስከ ፍላወር ድረስ እስከ ሊፍ ድረስ ውሃ ከሶይል ወጥቶ በፕላንቱ ላይ ይሄዳል በዛይሌም ውስጥ ማለት ነው። እንዴት ሊሆን ይችላል? ይሄ ጥያቄ ነው እንግዲህ። የሚሆንበት አንደኛው ዋና ምክንያት ምንድነው? አንዱ ካፒላሪ አክሽን ነው። ካፒላሪ አክሽን ማለት እንግዲህ ውሃ ወደ ላይ በካፒላሪ ፎርስ
ፑሽ ይደረጋል ማለት ነው እሱ ካፒላሪ አክሽን ይባላል ሌላኛው ኮሄዥን ፎርስ አለ ኮሄዥን ፎርስ ማለት ነው water to water attraction ማለት ነው water to water attraction cohesive force ማለት attractive force between similar molecules ውሃ ማለት ነው H2O ነው አይደል H2O ስለዚህ H2O እንግዲህ ምን አለው ሃይድሮጅን ቦንድ አለው ማለት ነው ሃይድሮጅን ቦንድ ማለት ነው ሃይድሮጅን ከማን ጋር ከናይትሮጅን ሃይድሮጅን ከኦክሲጅን እና ሃይድሮጅን ከፍሎሪን ከእንደዚህ አይነት ሞለኪውሎች ጋር ቦንድ ሲፈጥር ምን ተብሎ ይጠራል ሃይድሮጅን ቦንድ ይባላል ስለዚህም ውሃ ምን አለው ሃይድሮጅን ቦንድ አለው በውሃ ውስጥ ምን አለ ሃይድሮጅን እና ኦክሲጅን ቦንድ ስለሚሆኑ ሃይድሮጅን ቦንድ ይባላል ስለዚህ የዚህ ሃይድሮጅን ቦንድ የአንደኛው ውሃ ሞለኪል ከሌላኛው ውሃ ሞለኪል ጋር እርስ በእርስ ምን እንደሆነ ያደርጋል እንዲሳሳብ ያደርጋል ማለት ነው ምክንያቱም ኦክሲጅን ኤሌክትሮኔጋቲቭ ኤሌመንት ነው ሃይድሮጅን ኤሌክትሮፖዚቲቭ ኤሌመንት ነው ስለዚህም the attraction force between the oxygen atom and the hydrogen atom makes water to attract with one another due to the hydrogen bond that is what we call cohesive force ተብሎ ይጠራል ማለት ነው cohesive force ተብሎ ይጠራል ስለዚህ ውሃ አንደኛው ውሃ ሞለኪል ከሌላኛው ውሃ ሞለኪል ጋር ምን ይሆናል ማለት ነው ይሳሳባል ማለት ነው ኦኬ ይሳሳባል እዚህ ጋር ለምሳሌ ይሄ ሃይድሮጅን ነው አይደል so that hydrogen oxygen ሌላ እዚህ ጋርም ሃይድሮጅን you can have also oxygen ያለ ይቀጥላል ስለዚህ ሃይድሮጅን with oxygen attract ይደራረጋሉ ማለት ነው ስለዚህ ሃይድሮጅን ቦንድ ስላለው ውሃ እርስ በርሱ ይሳሳባል that's what we call cohesive force አለው ውሃ cohesive force ስላለው surface tension አለው አይደለም surface tension አለው ስለዚህም ውሃ በዛይሌም ቬዝል ላይ ወደ ላይ ይንቀሳቀሳል እርስ በርሱ ስለሚሳሳብ አንዱ እሱ ነው the other thing is ውሃ አሁንም adhesive force አለው okay adhesive force ማለት እንግዲህ ምን ማለት ነው the attractive force between different molecules ውሃ ከማን ጋር ይሳሳባል ለምሳሌ ከዛይሌም ወል ጋር ውሃ መሳሳቡ ከዛይሌም ወል ጋር የሚሳሳብ ከሆነ that's what we call adhesive force ተብሎ ይጠራል በዚህ መልኩ አንዱ እንቅስቃሴ ኮንትሪቢዩት ይደረግለታል ሌላኛው ትራንስፓይሬሽን ፑል ይባላል ትራንስፓይሬሽን ፑል ማለት ውሃ ከሊፍ ላይ ኢቫፖሬት ማድረግ ማለት ነው ውሃ ከሊፍ ላይ ኢቫፖሬት ሲያደርግ ከሶይል ላይ ውሃ ወደ ሩት ይጨመራል ማለት ነው በኦስሞሲስ አማካኝነት ከሶይል ወደ ሩት ይገባል ስለዚህ ትራንስፓይሬሽን ፑል ይባላል ይሄ ፑል እንግዲህ ላይ ኢቫፖሬት ያደርገ ወይም ትራንስፓየር ያደርገ ወደ አትሞስፌር ሲወጣ ሌላ ዋተር ፑል ከታች ምን ያደርጋል ማለት ነው ወደ ሶይል ይገባል that the mechanism how water move in plants ስለዚህ በዚህ መልኩ ውሃ ፕላንት ላይ ይንቀሳቀሳል ስለዚህ እነዚህ ሜካኒዝሞች ናቸው so that ትክክል ነው ማለት ነው ምክንያቱም ዛይሌም ምንድነው ዛይሌም is diet tissue ብያቸዋለሁ diet tissue ነው ትክክል ነው ቢ ላይ active transport can take place in xylem ይላል no xylem is primarily passive transport ነው ሚነራል እና ምን water ከሶይል ነው በዋናነት ውሃ ነው እንደውም and passive transport can take place in the what can take place in the phloem ይላል phloem ውስጥ passive transport ሳይሆን በዋናነት primary glucose transport ስለሚሆን active transport ነው ኤነርጂን ይጠይቃል ማለት ነው then transportation of organic molecules like glucose and others due to transpiration is for evaporation that is liquid whereas organic molecule is solid ምንም የሚገናኝ ወይም የሚያገናኝ ነገር የሌላቸው ነገሮች ናቸው ማለት ነው so our perfect answer is a ነው የሚሆነው ማለት ነው ኦኬ እዚህ ጋር እንግዲህ ኤክስፕላኔሽን አስቀምጫለሁኝ ለምሳሌ a ለምን አልሆነም ማነው a ለምን ምርጫ true ሆነ so water is transported in diet tissue so this statement is correct in plants water primarily transported through xylem tissue which consists of non-living cells called tracheae and basal elements so that these cells are dyed at maturity and form what long tubes that carry water and mineral from the roots to the what rest of the plant so that is the correct answer b no active transport can take place in the xylem this statement is incorrect the movement of water and the minerals in the xylem occurs primarily through passive transport okay that is what you call transpiration and cohesion that are very important to move water
So active transport, which is required energy, typically occurs in living cells, particularly in root cells and in phloem tissue. So that is not found in dead cell xylem. And she says that passive transport can take place in the phloem. So this statement is incorrect. The phloem is responsible for the what transports of organic materials, such as sugars and amino acids, from photosynthetic source ይባላል ከሶርስ to the what non photosynthetic area that is sink ተብሎ ይጠራል። in the plant ለሩት እና ለስቴም ማቀበል ማለት ነው ማቀበል ማለት ነው። So the movement of this organic material can occur through what active transport or active process. It requires energy, ATP. And the transport of organic materials is due to transpiration. This statement is incorrect. Transpiration is the process of water loss from the leaves of a plant through evaporation from the stomata. Okay, so organic molecule ከዚህ ጋር ምንም አያያዝም ማለት ነው። So our perfect answer is A ነው ማለት ነው። ግልጽ ነው። A is our perfect answer or our best answer ነው ማለት ነው። So that's why I say it is xylem. So ጥያቄ ነው። So 19ኛ ጥያቄ ምንድነው ምለው what will happen if an agriculture extension worker injects gibberellins into a dwarf plant? በጣም አጭር ፕላንት አለ እንበልና እዚህ ጋር በጣም አጭር ፕላንት አለ። ስለዚህ ለዚህ አጭር ፕላንት አንድ የአግሪካልቸራል ኤክስቴንሽን ሰራተኛ ምን ሰጠው? ጂብሬሊን ሆርሞን ሰጠው። ጂብሬሊን ሆርሞን ሰጠው። ስለዚህ ጂብሬሊን ሆርሞን ኢንጀክት ካደረገው ይሄ ጂብሬሊን ሆርሞን በዚህ ፕላንት ላይ ምን ያመጣል ነው ጥያቄው። ሶ ይሄኛው የምታገኙት እንግዲህ ይሄን ፖርሽን የምታገኙት በ10ኛ ክላስ ኦልድ ቡክ ላይ ዩኒት ፎር ፉድ ሜኪንግ ኤንድ ግሮዝ ላይ ነው የምታገኙት። ስለዚህ ጂብሬሊን ፋንክሽን ምንድነው ነው? ፕላንት ሆርሞኖች እንግዲህ በዋናነት ሁለት አይነት ናቸው። በቁጥር 5 ናቸው ግን በአይነት ሁለት አይነት ናቸው። ፕላንት ግሮዝ ፕሮሞተርስ አሉ፣ ፕላንት ግሮዝ ኢንሂቢተርስ። ስለዚህ ግሮዝ ፕሮሞተር፣ ግሮዝ ኢንሂቢተር። ፕሮሞት የሚያደርጉት ኦክሲን ስቲሙሌት ያደርጋል፣ ግሮዚን። ጂብሬሊን ስቲሙሌት ያደርጋል፣ ሳይቶካይኒን ስቲሙሌት ያደርጋል። አብሴሲክ አሲድ ኢንሂቢት ያደርጋል፣ ታይሊን ኢንሂቢት ያደርጋል። ስለዚህ ጂብሬሊንን እንግዲህ ኢንጀክት አድርጓል ይሄ ሰው ምን ይሆናል ነው? ኤ ሩትስ ዊል ኢሎንጌት። ሩት ላይ አይደለም ስቴም ላይ ነው የሰጠው። እንግዲህ ቁመቱ ስላጠረ ነው ፕላንቱ። ቢ ሳይድ ሹትስ ዊል ግሮ ፋስት። ሳይድ ሹት ምንም አያደርግም፣ ብራንቺንግ መጨመሩ አይደለም አሁን የተፈለገው ፕላንቱ ወደ ላይ እንዲያድግ ነው። ሲ ሊቭስ ዊል ፎል። ቅጠል እንዲረግፍ አይደለም የተፈለገው አይደለም። ዲ ስቴም ዊል ግሮ እና ስቴም ዊል ግሮ። ስለዚህ ኢንጀክት ሲደረግ ስቴሙ ያድጋል፣ ዛፉ ምን ይሆናል ማለት ረጅም ዛፍ ይሆናል ማለት ነው። ስለዚህ ስቴሙ ያድጋል። ስለዚህ እንግዲህ እያንዳንዱ ሆርሞን ለምን ይጠቅማል የሚለውን ቀጥሎ ባለው ስላይድ ላይ ያስቀምጥላችኋለሁ። እያንዳንዱ ሆርሞን ለምን ይጠቅማል፣ የት ነው ፕሮዲዩስ የሚሆነው፣ እንዴት ነው ፕሮዲዩስ የሚሆነው፣ ለምንድን ነው የሚጠቅመው የሚለውን ነገር we will see here. So this perfect answer for this. And now here hormones, plant hormones, auxin ይባላል አንዱ ሆርሞን። so that auxin ምን ተብሎ ይጠራል? አንዳንዴ ኢንዶል አሴቲክ አሲድ IAA ተብሎ ይጠራል። that is IAA is natural ማለት ነው፣ natural hormone ነው። so it promotes and cell growth promote ያደርጋል። ሁለት prevent dropping of fruits። ዋና ሁለቱ ፋንክሽኖች እነዚህ ናቸው የማን የኦክሲን ሆርሞን። ስለዚህ ሴል ግሮዚንግ ፕሮሞት ስለሚያደርግ ስቴም ኢሎንጌሽንን ሌላም ፕሮሞት ያደርጋል ማለት ነው። ዴን ፍሩት እንዳይረግፍ ያደርጋል ማለት ነው። ፍሩት እንዳይረግፍ ያደርጋል። ሁለተኛው አሁን የተጠየቅነው ሆርሞን ጂብሬሊንስ ነው። it increases the size of fruit። የፍሩትን ሳይዝ እንዲወፍር ያደርጋል። አንዱ እሱ ነው። ፕሮሞት ኢሎንጌሽን or growth or stem elongation። ስቴም እንዲያድግ ወይንም ግንድ እንዲያድግ ያደርጋል። ስለዚህ ጂብሬሊን ስሪ ተብሎ ነው የሚጠራው፣ ናቹራል ሆርሞን ነው ማለት ነው። ሌላው ታይሊን ነው። ፕሮሞትስ ሪፔይኒንግ ኦፍ ፍሩትስ። ኦኬ ስለዚህ የፍሩት ሪፔይኒንግን ወይም መብሰልን ፕሮሞት ያደርጋል ወይም እንዲበስል ያደርጋል ታይሊን ሆርሞን ማለት ነው። ሶ ምን ተብሎ ይጠራል? it is ኢቶፊን ወይም ሲንቴቲክ ሆርሞን ነው ማለት ነው። and ሌላኛው ሳይቶካይኒንስ ነው። ፕሮሞት ሴል ዲቪዥን። ኦኬ it is called zetin ወይም natural hormone now. The other is abscisic acid that is promotes dormancy when blocks grows. ABA it is natural ወይም syntheticም አለ። so that እንግዲህ ታይሊንም syntheticም naturalም አለ ማለት ነው።
ስለዚህ ምንድነው ሁለት ነገሮች እዚህ ጋር ልነግራችሁ የምፈልገው ነገር አለ። አንደኛው ጅብሪሊን ሲድ ጀርሚኔሽንን ስቲሙሌት ያደርጋል። የቤታችን የተቀመጠውን ዘር አውጥተን ስንዘራ ወዲያው እንዲበቅል ስቲሙሌት እንዲሆን ዶርማንሲን ብሬክ የሚያደርገው ጅብሪሊን ነው። ዘር ደግሞ ዶርማንት ሆኖ የቤት ማዳበሪያ ውስጥ እንዲቀመጥ ዶርማንሲን የሚያበረታተው ደግሞ ማን ነው? አብሴሲክ አሲድ ነው። ስለዚህ አብሴሲክ አሲድ እና ኢታይሊን አንታጎናስቲክ ናቸው ማለት ነው። ሁለቱም አንታጎናስቲክ ናቸው፣ ተቃራኒ ናቸው። ጅብሪሊን ጀርሚኔሽንን ስቲሙሌት ያደርጋል፣ እንዲበቅል ያደርጋል፣ ስቲሙሌት ያደርጋል። አብሴሲክ አሲድ ዶርማንሲን ስቲሙሌት ያደርጋል፣ ግሮዝን ኢንሂቢት ያደርጋል። So that these are some of hormones that are very important in plants and their function is very significant, particularly in agriculture. So why not the others? እንግዲህ እዚህ ጋር why not the others? እዚህ ጋር roots will elongate ይላል። እንግዲህ ጀብሪሊንን ኢንጀክት ተደርገው root elongate ይሆናል። why ጀብሪሊን can influence root growth? ምናልባት ሊያደርግ ይችላል፣ ግን it is not primary function under certain conditions. Okay, their primary role is stem elongation now and the cell division now. Then it is less likely the injection of gibberellin into a dwarf plant would lead to significant root elongation, okay, compared to the stem elongation. ስለዚህ የመጀመሪያው ወይም primary function ወይ principal function የሚባለው stem elongation እና cell division እንጂ root initiation ወይም root growth አይደለም። The other is side shoots will grow fast ይላል B ላይ. Gibberellins can promote shoot elongation, including side shoots, but their primary effect on the stem elongation no. Leaves will fall ይላል. Gibberellin are not typically associated with leaf fall. That is what you call abscission, falling of leaf. So leaf abscission is influenced by other hormone, that is what ethylene and abscisic acid. እነዚህ ሁለት ሆርሞኖች ሊፍ አብሲሽን ወይንም ሊፍ ፎሊንግን ስቲሙሌት የሚያደርጉ ናቸው ማለት ነው አይደለም። ለምሳሌ ሙዝ እንዲበስል ስንፈልግ ምንድነው የምናደርገው? ኢታይሊን ሆርሞን ነው የሚደረግበት ማለት ነው። Then stem cells will grow. This is the most likely outcome because gibberellin are well known for their role in what? Promoting stem elongation and cell division. So our best answer is D ነው ማለት ነው። Our best answer is D. So ሌሎቹ እንግዲህ best ምርጫት አይደሉም ማለት ነው። That then ሀይኛ ጥያቄ ደርሰናል። 20 question 20. Which of the following bacteria produces ammonium ions by forming a symbiotic association with peas and bee plants? ስለዚህ symbiotic association እንግዲህ ይሄ ኢኮሎጂ ላይ 12ኛ ክላስ ኦልድ ቡክ ዩኒት 2 ኢኮሎጂ ላይ የምታገኙት ይሆናል። የትኛው ባክቴሪያ ነው ሲምባዮቲካሊ ከፒ ፕላንትስ እና ቢ ፕላንትስ እነዚህ ምን ተብለው ይጠራሉ? ሌጊሚነስ ፕላንትስ ተብለው ይጠራሉ። ሌጊሚነስ ፕላንትስ። ስለዚህ ከሌጊሚነስ ፕላንትስ ጋር ሲምባዮቲክ አሶሲዬሽን የሚፈጥረው ባክቴሪያ ማናው ነው? ሶ ኤ ሲዶሞናስ ይላል፣ ቢ ራይዞቢየም ይላል፣ ሲ ክለብሴላ ይላል፣ ዲ አዜቶባክተር ይላል። ሶ our perfect answer it could be rhizobium ነው የሚሆነው ማለት ነው። ስለዚህ እዚህ ጋር አለ እንግዲህ rhizobium is very important. It can convert atmospheric nitrogen into what? Into ammonium. Atmospheric nitrogen ወደ ammonium የሚቀይር ነው በሌጉም plant. So that rhizobium bacteria is very important bacteria, group of bacteria that are symbiotically live with legume plants ማለት ነው። ስለዚህ ከሌጉም plant ጋር symbiotically የሚኖሩ ናቸው። እንግዲህ ይሄ root nodule ነው የሚባለው። ስለዚህ በሩት ኖጅል ላይ ምንድነው የሚያደርጉት? atmospheric nitrogen ወደ ይቀይራሉ ማለት ነው። They convert the atmospheric nitrogen into what? Into ammonia ይቀይራሉ ማለት ነው። Okay? Into ammonia የሚቀይሩ ናቸው። So that these are what you call nitrogen fixation የሚባለው ማለት ነው። nitrogen fixation. They change this into ammonia. ወደ ammonia የሚቀይሩ ናቸው። ስለዚህ nitrogen fixation የሚባለው በዚህ ነው ማለት ነው። So well, this is very important point now. So that ሌሎቹ ላሚናሎኑም የሚለውን ደግሞ አሁንም ቀጣይ ላይ የምናይ ይሆናል ማለት ነው። So our best answer is B now. So that why not the others? Why not the others? Pseudomona binwስጥ ለምሳሌ pseudomona species are known for their what diverse metabolic capabilities, including some strains capable of nitrogen fixing. However, they do not typically symbiotic associated with leguminous plants.
ሲዶሞና ናይትሮጅን ፊክስ የሚያደርጉ ናይትሮጅኖች ስፔሺሶች አሉ ግን ከማን ጋር አይደሉም ከሌጊሚነስ ፕላንት ጋር አይደሉም ከፒስ እና ከቢን ጋር አይደሉም okay so rhizobum species are well known for their ability to symbiotic and associate with what with leguminous plants በቃ ይሄ ነው ዋናው ማለት ነው peas and beans so therefore they convert atmospheric nitrogen into ammonia ይቀይሩታል ማለት ነው and then the Klebsiella may fix nitrogen but they do not ከሌጉም ጋር associate አይሆንም Azotobacter they also free living nitrogen fixing bacteria ናቸው soil bacteria ናቸው ግን ከምን ጋር አይኖሩም ከሌጊም ፕላንት ጋር አይሆኑም ስለዚህ our best answer is B ነው ማለት ነው ስለዚህ የተጠየቀው ከምን ጋር አያይዞ ነው ጥያቄውን ተጠየቀን ከሌጊም ፕላንት ጋር አያይዞ ስለተጠየቀን ወይም ታይዞ ስለተጠየቀን መልሳችንም ከሌጊም ፕላንት ጋር ነው ማለት ያለበት well ሃያኛ ጥያቄ ደርሰናል a biologist collected two types of seed A and seed B from the field and sowed them in moist soils enriched with nutrients. Then he recorded his observation as follows. In በአስረኛ ክላስ ኦልድ ከሪኩለም ቡክ ላይ ዩኒት 4 food making and green plants በሚለው ላይ የምታገኙት ነው። seed A ማለት ምን አይነት ነው? አንደኛ seed A seedlings of this seed emerged from the soil carried while pushing up through the soil. Then the hypocotyl straightened, carried cotyledon and plumule above the soil surface. Seed B, plumels of the seedling pushed its way out of the soil while the cotyledon remained underground. ስለዚህ ይሄን ጥያቄ ለመመለስ እነዚህ ሁለቱ በቂ ናቸው ይሄኛውና እዚህ ጋር አረንጓዴ ቀለም ያረኩባቸው ሁለቱ በቂ ናቸው cotyledon እና plumel above the soil cotyledon below the soil በቃ cotyledon ነው ዋናው ፎከስ ማድረግ ያለብን ማለት ነው በዚህ መሰረት which of the following is correct about the observations of the biologist both seed A and seed B are dicots አይደለም and seed A of dicot seed B monocot true seed A seed B are monocots false seed A monocot while B dicot false so our perfect answer is B ነው ማለት ነው የሚሆነው B ነው የሚሆነው ስለዚህ B ላይ እንግዲህ ሊሆን የቻለበት ምክንያት ምንድነው B የሆነበት ምክንያት A ምንድነው ምለው A ምንድነው ምለው A is above surface ከመጣ ምን አይነት ነው it is dicot ነው cotyledon ይዞ ወደ ላይ የሚመጣው seed always ምን ተብሎ ይጠራል dicot ነው ከሶይል surface cotyledon እንደዚህ ይዞ የሚወጣ ከሆነ that's what you call dicot ተብሎ ይጠራል ግን cotyledon ከሶይል በታች underground ላይ እንደዚህ ጥሎ የሚወጣ ከሆነ that's what you call monocot ተብሎ ይጠራል ማለት ነው ስለዚህ እዚህ ጋር ያያችሁት ነው B ላይ ያለው monocot ነው cotyledon ጥሎ ነው የወጣው ሶይል ውስጥ ይሄኛው ደግሞ ዳይኮት ነው cotyledon ይዞ ነው የወጣው ኦኬ ስለዚህ እነዚህ ምንድናቸው like beans and peas ናቸው ይሄኛው ደግሞ maize በቆሎ አይነት monocot ፕላንቶች ሊሆኑ ይችላሉ ማለት ነው so that is the best answer is her B so ምናልባት ይሄንን በዲያግራም ቀጣይ ስላይድ ላይ በደንብ አሳያችኋለሁ ብዬ ተስፋ አደርጋለሁ ይሄው እንግዲህ እዚህ ጋር ዲያግራም ላይ ላሳያችሁ ይሄኛው ምን ይባላል ፕራይመሪ ሩት ይባላል እንግዲህ ይሄ ፕራይመሪ ሩት ነው የሚባለው ይሄ ፕራይመሪ ሩት ነው ይሄ ፕራይመሪ ሩት ነው ምን ተብሎ ይጠራል ራዲክል ይባላል and so that እዚህ ጋር የምታዩት cotyledon ነው ይሄ እንግዲህ አንደርግራውንድ ነው cotyledon ነው ይሄኛው ፕላንት ምንድነው ሞኖኮት ነው ይሄ አይነት ጀርሚኔሽን ምን ተብሎ ይጠራል ሃይፖጂያል ጀርሚኔሽን ይባላል ሃይፖ ማለት below ነው below ground አይደል ሃይፖ below ነው ጂያል ማለት ጀርሚኔሽን ነው ስለዚህ ሃይፖጂያል ጀርሚኔሽን ማለት below ground okay below or underground germination ማለት ነው ወይ cotyledon ታች ጥሎ የሚወጡት like as monocot plants that is maize እዚህ ጋር ደግሞ የምታዩት cotyledon የት ነው ያለው ይሄው እዚህ ጋር ነው ያለው cotyledon እዚህ ጋር ነው ያለው ይሄ ፕላንት ምን ተብሎ ይጠራል epigeal germination ep means above and geal means germination epigeal germination ተብሎ ይጠራል ስለዚህ dicot plants like beans and peas okay እዚህ ጋር የምታዩት እንግዲህ epigeal germination ያላቸው ናቸው ያው cotyledon ናቸው ከመሬት ወደ ላይ ወጥቷል cotyledon ያው እዚህ ጋር cotyledon and so that these plants are called above ground ናቸው so that they are called ተብሎ ይጠራሉ dicot plants ተብሎ ይጠራሉ ማለት ነው ስለዚህ ከአፈር እስከ መጀመሪያ cotyledon ድረስ ያለው ቦታ ምን ተብሎ ይጠራል hypocotyl ተብሎ ይጠራል hypocotyl ከcotyledon እስከ መጀመሪያ ሊፍ ምን ተብሎ ይጠራል epicotyl ተብሎ ይጠራል ማለት ነው ቺኛው ስፔስ epicotyl ቺኛዋ hypocotyl ተብሎ ይጠራል
ስለዚህ ኮቲል ይገኛል between hypocotyle and epicotyle መካከል የሚገኝ ስፔስ ምን ተብሎ ይጠራል cotyledon ተብሎ ይጠራል ማለት ነው so this is how monocots and dicots can be differentiated 22ኛ ጥያቄ ደርሻለሁ 22ኛ ጥያቄ which of the following statement is true about viruses ይላል ይሄን በኦልድ ካሪኩለም ግሬድ 12 ባዮሎጂ ዩኒት 1 ማይክሮኦርጋኒዝምስ በሚል ላይ ታገኙታላችሁ ማለት ነው ኦኬ ማይክሮኦርጋኒዝምስ በሚል ላይ ታገኙታላችሁ ሶ ኤ ላይ የሚለው ምንድነው swine flu is caused by an RNA virus ይላል B herpes simplex is a DNA virus ነው ይላል C AIDS is caused by a DNA virus and D coronavirus is a DNA virus ይላል ስለዚህ ከነዚህ ውስጥ እንግዲህ ቤስት ምርጫችሁ የትኛው ይሆናል ነው ኦኬ እንግዲህ ቫይረሶች እንደምታውቋቸው ሁለት አይነት ናቸው ቫይረሶች ከሌላ ኦርጋኒዝም የሚለዩት either DNA virus or RNA virus እንጂ ሁለቱን የሚይዝ ቫይረስ የለም ኦኬ ሁለቱን የሚይዝ ቫይረስ የለም it contain or it consists either DNA or RNA genetic material ነው ያ ነው እንግዲህ ቫይረስን ዩኒክ የሚያደርገው ስለዚህ ወይ DNA ቫይረስ ነው ወይ RNA ቫይረስ ነው እንጂ ቦዝ አይዞም ማለት ነው so that ከዚህ ውስጥ እንግዲህ ትክክለኛ ምርጫ ሊሆን የሚችለው ምርጫውን እኔ ልንገራችሁና ወደ explanation ይሄዳለሁ so swine flu is caused by an RNA virus እንግዲህ swine flu caused by what by influenza virus ነው influenza virus ነው ስለዚህ influenza virus ማለት ደግሞ ምን አይነት ቫይረስ ነው it is called RNA virus ተብሎ ይጠራል okay influenza virus is RNA virus ተብሎ የሚጠራ ቫይረስ ነው ስለዚህ influenza virus is caused by RNA virus so that is very important it is correct and herpes simplex virus is a DNA virus true no AIDS is caused by DNA virus false okay false and corona is caused by DNA virus false እነዚህ ሁለቱ false ናቸው okay corona is caused by RNA virus corona RNA virus ነው በራሱ and HIV is caused by RNA virus or retrovirus ተብሎ ይጠራል ማለት ነው so እና ሁለቱ A እና B ትክክለኛ መልስ ናቸው C እና D ግን ውሸት ናቸው ማለት ነው so ለዚህ ጥያቄ ስንት መልሳለሁ ማለት ነው ሁለት መልሳለሁ ኤም ቢም ልክ ናቸው ማለት ነው so እንግዲህ አንዳንዴ እንደዚህ አይነት ነገር ይከሰታል እንግዲህ ሁለት ምርጫ ነበረው እንግዲህ አንዳንዴ ያው የሚሰራው ሰው ስለሆነ አንዳንዴ የጥያቄን ብዛት ስለሚኖር እንደዚህ አይነት ነገሮች ሊኖሩ ይችላሉ so ሁለት መልስ አለው ኤ እና ቢ ሁለቱም መልስ ናቸው ያ ማለት እንግዲህ ኢንትራንስ ላይ ሁለት መልስ ተቀባለ ያ ማለት አይደለም ያ ስታረም እንግዲህ ኮሬክሽን ይደረግበታል ወይንም የሚደረግበት ሌላም አይነት ቦነስ ወይ ይደረግበታል ሌላም ነገር እንግዲህ ሪምት የሚወሰድበት ሁኔታ ይኖራል ግን ሁለት መልስ አለው ማለት ነው so እንግዲህ እዚህ ጋር ቫይረሶች እነዚህ DNA ቫይረስስ ናቸው እዚህ ጋር የምታዩቸው RNA ቫይረሶች ናቸው ማለት ነው so RNA ቫይረስ የሚባሉት ፖሊዮ ቫይረስ human rhinovirus hepatitis A virus and hepatitis E virus yellow fever virus okay so hepatitis C virus እንግዲህ hepatitis A hepatitis E hepatitis C virus hepatitis B virus ነው DNA ቫይረስ የሚባለው Zika virus dengue virus okay rubella virus and you have Rio virus okay human rotavirus you have influenza virus አይታችኋል ቅድም influenza virus እንግዲህ RNA virus ብያችኋል influenza virus ABC ይባላል አይነት አላቸው እና mumps virus measles virus and also Nipah virus so that rabies virus okay so hantavirus human coronavirus RNA virus ነው ብያችኋለሁ lymphocyte the chromonegative virus and also human immunodeficiency virus HIV virus RNA virus ነው and the Marburg virus እነዚህ some of RNA medically important RNA viruses ናቸው and the DNA virus የሚባሉት እዚህ ጋር እንግዲህ አሉ DNA virus የሚባሉት parvovirus and also polyomavirus papillomavirus human papilloma ማለት ነው adenovirus and hepatinovirus herpes virus pox virus እነዚህ የተወሰኑ ጥቂት DNA ቫይረሶች ናቸው ስለዚህ በዚህ መሰረት እንግዲህ ምርጫችን ሁለቱ A እና B ልክ ናቸው ማለት ነው
So ለምሳሌ እንግዲህ እዚህ ጋር explanation አለ why not others ለምሳሌ ኤ ላይ ምንድነው ብለው statement swine flu is caused by RNA virus ነው ብለው is correct as swine flu is also known as an influenza A virus subtype H1N1 ተብሎ ይጠራል is indeed caused by RNA virus. Influenza virus belongs to the what? Orthomyxoviridae family ነው and they have single stranded RNA genome አላቸው. Therefore the choice A is correct. Herpes simplex virus is a DNA virus, okay? A DNA virus. Herpes simplex virus 1 and herpes simplex virus 2 belongs to the what? The herpes viridae family now, which consists of double-stranded RNA virus. This is also correct. AIDS acquired immunodeficiency syndrome is caused by the human immunodeficiency virus, which is RNA virus. And HIV belongs to the what? Retrovirus family. And then its genome consists of RNA, not DNA. Okay, not DNA. Coronavirus are RNA viruses, not DNA viruses. So coronavirus includes the virus responsible for COVID-19, SARS-CoV-2 ይባላል. It belongs to the what? Coronaviridae family or Coronaviridae family and have single-stranded RNA genome ያለው virus ነው ማለት ነው. So the severe acute respiratory syndrome የሚባለው ማለት ነው SARS ማለት. ስለዚህ our answers are A and B are perfect answers ናቸው ማለት ነው ግልጽ ነው አይደለ ኦኬ ዌል ሶ ምንድነው 23ኛ ጥያቄ ደርሰናል 23ኛ ጥያቄ ምንድነው ብለው which of the following comparison is true about primary and secondary succession okay primary and secondary succession then secondary succession has ይሄን የት ነው የምታገኙት grade 12 biology unit 2 ecology ላይ ታገኛላችሁ secondary succession characteristics ነው እዚህ ጋር እንግዲህ ተጠየቃችሁት A slower progress to the what reach the climax B more stable community ያለው ይላል C reduced species diversity ያለው ይላል D reduced total biomass of the community ይላል ስለዚህ succession primary succession ማለት ምን ማለት ነው newly exposed or newly formed on the rock colonized by living things or for the first time የመጀመሪያ ኮሚኒቲ ምንም አይነት ከዚህ በፊት ኮሚኒቲ ሳይኖረው establish የተደረገ ኮሚኒቲ በሌለበት የመጀመሪያ establish የተደረገ ኮሚኒቲ ምን ተብሎ ይጠራል ፕራይመሪ ኮሚኒቲ ተብሎ ይጠራል ይሄ ጠፍቶ በእሳት አደጋ ሊሆን ይችላል በሌላም ነገር ይሄ ሲጠፋ ሌላ ኒው ኮሚኒቲ ሁለተኛው establish ሲደረግ ምን ተብሎ ይጠራል secondary succession ተብሎ ይጠራል ማለት ነው ስለዚህ ለሴኮንዳሪ ሰክሴሽን እና ለፕራይመሪ ሰክሴሽን የጋራ የሆኑ ነገሮች አሉ ፕራይመሪ ሰክሴሽን ምን ይመስላል እዚህ ጋር ሊስት አድርጌያለሁ ሴኮንዳሪ ሰክሴሽን ምን አላቸው እዚህ ጋር ሊስት አድርጌያለሁ ስለዚህ እንግዲህ ምንድነው በፕራይመሪ እና በሴኮንዳሪ ሰክሴሽን መካከል ያለው ልዩነት በዋናነት እዚህ ጋር የተጠየቅነው ፕራይመሪ ሴኮንዳሪ ሰክሴሽን ላይ ነው slower progress to reach climax እንደውም በጣም በፍጥነት ነው የሚያድገው ለምን ኦሬዲ በተመሰረተው ኢኮሲስተም ላይ ስታብሊሽ ስለሚያደርግ ፈጣን ብሎ ነው እንደውም ሴኮንዳሪ ሰክሴሽን ወደ ክላይማክስ ሊደርስ የሚያድገው ማለት ነው ሞር ስቴብል ኮሚኒቲ ስቴብል አይደለም በጣም ፕሮግሬስ ያደረገ ያለ ኮሚኒቲ ነው and reduces species diversity ትክክል species diversity reduce ያደርጋል ምክንያቱም መጀመሪያ የነበረው ኮሚኒቲ ወድሟል ሌላ አዲስ ኮሚኒቲ ስታብሊሽ ያደረገ ስለሆነ reduce total biomass of the community biomass reduce አያደርግም biomass reduce አያደርግም ኮሚኒቲው የኮሚኒቲው biomass of community reduce አያደርግም ግን ምንድነው reduce የሚያደርገው species diversity reduce ያደርጋል ስለዚህ the perfect answer is C ነው ማለት ነው so እዚህ ጋር እንግዲህ just to explain ምንድነው slow progress to reach the climax this statement is not true for secondary succession the secondary succession typically progress more rapidly now okay more rapidly more stable community secondary succession often results in a community that is less stable compared to what primary succession or climax community so reduced species this statement is generally true because for secondary succession when compared to primary succession secondary succession often starts with lower species diversity because it begins with what with simplified ecosystem already established አድርጎ በፈረሰው ecosystem ላይ ነው የሚጀምረው ማለት ነው and the reduced biomass of the community the statement is not correct because for secondary succession so the secondary succession can lead to what an increased total biomass over time በየጊዜው እየጨመረ ይሄዳል ባዮማሱ ማለት ነው so our perfect answer is C ነው የሚሆነው ማለት ነው C ነው የሚሆነው ማለት ነው so well okay 24ኛ ጥያቄ ደርሰናል 24ኛ ጥያቄ ምንድነው
which of the following structures of the photosystem is correctly related to its function ይላል። እንግዲህ ፎቶሲስተም ምንድነው ነው? ይሄንን እንግዲህ የምታገኙት 10ኛ ክፍል ባዮሎጂ ዩኒት 4 ላይ ነው የምታገኙት። ፎቶሲስተም ምንድነው ነው? ፎቶሲስተም so a carotenoid provides the hydrogen ions, B thylakoid absorbs blue and red pigments, C chlorophyll A is a reaction center molecule, D antenna complex light dependent reaction pigments. ስለዚህ ምንድነው እንግዲህ ይሄኛው the structure of chloroplast ነው። ይሄ እንግዲህ እዚህ ጋር የምታዩት ይሄ chloroplast ነው። ስለዚህ ይሄ chloroplast ሲሆን ክሎሮፕላስት እንግዲህ ምን አለው? ስትራክቸር አለው። ስትራክቸሮች አሉት፣ የተለያዩ ስትራክቸሮች አሉት። የክሎሮፕላስት ስትራክቸሮች እንግዲህ እዚህ ጋር እንደምታዩት የክሎሮፕላስት ስትራክቸሮች እንግዲህ ይሄኛው ከውጪ ያለው ምን ተብሎ ይጠራል? ከውጪ ያለው አውተር ሜምብሬን ነው። ከውጪ ያለው ቀጥሎ ያለው ላይ ኢነር ሜምብሬን ይባላል። ከዛ ይሄኛው ውስጥ ላይ ያለው ስፔስ ምን ተብሎ ይጠራል? ሳይቶፕላዝም ወይንም ስትሮማ ተብሎ ይጠራል። ስትሮማ ወይንም ሳይቶፕላዝም ይባላል። እነዚህ የተደረደሩት እዚህ ጋር የምታዩቸው ምን ተብሎ ይጠራል? ታይለኮይድ ወይንም አንድ ላይ በግሩፕ ሲሆኑ ግራና ተብሎ ይጠራል። ሲንግል ሲሆን ደግሞ ታይለኮይድ የሚባል ማለት ነው። ታይለኮይድ አንዱ ታይለኮይድ ነው። በግሩፕ ሲሆኑ they are called ግራና ወይንም ግራኒየም ተብሎ የሚጠሩ ናቸው ማለት ነው። ሶ እንግዲህ ፎቶሲንተሲስ ጊዜ ሁለት አይነት ሪአክሽን አለ። ላይት ዲፔንደንት ወይንም ላይት ሪአክሽን እና ላይት ኢንዲፔንደንት ወይንም ዳርክ ሪአክሽን ሁለት አይነት ሪአክሽኖች አሉ። ላይት ዲፔንደንት ሪአክሽን የሚባለው የመጀመሪያው ሪአክሽን ነው። that is light reaction ተብሎ ይጠራል። it occurs in thylakoid membrane ነው። በታይለኮይድ ሜምብሬን ላይ የሚከሰት ሪአክሽን ነው ማለት ነው። የመጀመሪያው ሪአክሽን ከፀሐይ ብርሃን ቀጥታ አብዞርብ አድርጎ ውሃን ስፕሊት አድርጎ ሃይድሮጂን እና ኦክሲጅንን ፎርም የሚያደርግ ከዛ ኤቲፒ ፕሮዲዩስ የሚያደርግና ናድፒኤችን ፕሮዲዩስ የሚያደርግ ነው። ኢነርጂ ሞለኪውሎች ናቸው እነዛ። ያንን ሁሉ ፕሮዲዩስ የሚያደርግ ስቴፕ የትኛው ነው? ላይት ዲፔንደንት ሪአክሽን ወይንም ላይት ሪአክሽን የሚባለው ታይለኮይድ ላይ የሚከሰተው ሪአክሽን ነው ማለት ነው። ሁለተኛው ሪአክሽን ላይት ኢንዲፔንደንት ሪአክሽን ወይንም ዳርክ ሪአክሽን ይባላል። ዳርክ ሪአክሽን ማለት doesn't mean that the reaction is takes place in dark ጨለማ ውስጥ ሪአክሽኑ ይካሄዳል አይደለም። ጨለማ ውስጥ ሪአክሽኑ ይካሄዳል አይደለም። ሪአክሽኑ ምን አይፈልግም ነው? ብርሃን አይፈልግም ነው። ቀንም ሆነ ማታ ይካሄዳል፣ ግን ብርሃን አይፈልግም ሪአክሽኑ። that kind of reaction is what we call dark reaction ተብሎ ይጠራል ማለት ነው። ስለዚህ ምንድነው ዳርክ ሪአክሽን የት ነው የሚካሄደው? ዳርክ ሪአክሽን ስትሮማ ውስጥ ወይንም ሳይቶፕላዝም ውስጥ የሚካሄደው። ኦኬ dark reaction takes place in the cytoplasm, whereas light reaction takes place in the membranes of thylakoid. ስለዚህ እነዚህ ሁለቱ አይነት ሪአክሽኖች ናቸው ዳርክ እና ላይት ሪአክሽን ተብሎ የሚጠራው። እንግዲህ በላይት ሪአክሽን ምን ይመረታል ብያቸዋለሁ። በላይት ሪአክሽን የላይት ሪአክሽን ፕሮዳክቶች ምንድናቸው? ኦክሲጅን ከላይት ሪአክሽን ይወጣል። ኦኬ ሌላ ምን አለ? ኤቲፒ አለ አድኖዛይን ትራይፎስፌት ሞለኪል ማለት ነው። ናድ ፒኤች አለ። ናድ ፒኤች ሞለኪል አለ ማለት ነው። እነዚህ ሞለኪሎች ከየት ነው የሚወጡት? ከላይት ሪአክሽን የሚወጡ ናቸው ማለት ነው። ወይም ላይት ሪአክሽን አውትፑት ናቸው ማለት ነው። ዳርክ ሪአክሽን ላይ ግሉኮስ ነው የሚመረተው። C6H12O6 ከዳርክ ሪአክሽን ይወጣል ማለት ነው። fixations of carbon takes place in the dark reaction. ስለዚህ ካልቪን ሳይክል የሚባለውም የት ነው ያለው? ዳርክ ሪአክሽን ውስጥ ነው ያለው ማለት ነው። ስለዚህ እነዚህ ሁለቱ ናቸው። እንግዲህ ፎቶሲስተም ማለት ደግሞ የሚገኘው በየትኛው ላይ ነው? በላይት ሪአክሽን ውስጥ ነው። ፎቶሲስተም የሚባለው በላይት ሪአክሽን ውስጥ ሁለት አይነት ፎቶሲስተሞች አሉ። እንግዲህ ይሄንን ለማየት ቀጥሎ ባለው ላይ ስላይድ ላይ እናያለን። እስከዛው ግን ምንድነው እዚህ ጋር ካሉት carotenoid provides the hydrogen ions. Hydrogen ion provide አያረግም። Thylakoid absorbs blue and red pigments. Pigmentoችን አይደለም wavelengths ነው absorb የሚያደርገው. And chlorophyll a reaction center molecule. It is a reaction center molecule ነው ልክ ነው. And so that light dependent reaction begins in the antenna complex አይደለም. So our perfect answer is C ነው. So that chlorophyll A is a reaction center molecule ነው. ስለዚህ ይህንን እስቲ ቀጥሎ ባለው እንትን ላይ በደንብ አድርጌ ላብራራው ሞክራለሁ።
እዚህ ጋር እንግዲህ አሉ የተለያዩ አይነት ፓርቶች አሉ ሶ እዚህ ጋር ያለው ምንድነው ይሄ ፊገር የሚያሳየው እዚህ ጋር ፎቶን እንግዲህ ከላይት የሚመጣው ብርሃን ነው ከላይት የሚመጣው ብርሃን ነው ቀጥታ በማን ይወሰዳል ማለት ነው አንቴና ኮምፕሌክስ ሞለኪውልስ የሚባሉት ወይንም አንቴና ሞለኪውልስ ወይንም አንቴና ፒግመንት የሚባሉ ናቸው አንቴና ፒግመንት የሚባሉት እንግዲህ እነዚህ በሙሉ አንቴና ፒግመንት ናቸው ወይም አክሰሰሪ ናቸው ማለት ነው ኦኬ እነዚህ በሙሉ አንቴና ፒግመንት ናቸው ማለት ነው ስለዚህ እነዚህ አንቴና ሞለኪውሎች ናቸው ወይም አንቴና ኮምፕሌክስ ተብሎ ይጠራል እንግዲህ ይሄ አንድ የፎቶ ሲስተም ነው አንቴና ኮምፕሌክስ ተብሎ የሚጠሩት እነዚህ በሙሉ አክሰሰሪ ከዚህኛና ከሌላ ከዚህኛው ውጪ ማለት ነው ግልጽ ነው ስለዚህ እነዚህ አንቴና ኮምፕሌክስ ወይም አክሰሰሪ ፒግመንትስ ተብሎ የሚጠሩት የመጀመሪያ ወይም ፕራይመሪ ፋንክሽናቸው ምንድነው የላይትን ኢነርጂ አብዞርብ ማድረግ ነው የላይትን ኢነርጂ አብዞርብ ማድረግ ነው እዚህ እንደምታዩት አብዞርቤሽን ነው አብዞርብ ማድረግ ብቻ ሳይሆን አብዞርብ ያደርገው ምን ያደርጋል ትራንስፈር ያደርጋል ከአንደኛው ወደ ሌላኛው ከአንደኛው ወደ ሌላኛው እያለ የት ያደርሳል ወደ ሪአክሽን ሴንተር ያደርሳል ሪአክሽን ሴንተር ማለት ይሄ ቦታ ነው ስለዚህ ይሄ ሪአክሽን ሴንተር ምንድነው በውስጡ ያለው ክሎሮፊል A is the reaction center molecule ስለዚህ ኤሌክትሮንን ምንድነው ኤነርጂን ከላይት ተቀብሎ it transfers to the what to the reaction center molecule ግልጽ ነው ወደ ሪአክሽን ሴንተር ሞለኪውል ትራንስፈር ያደርጋል ማለት ነው ስለዚህ እንግዲህ ምንድነው ለምሳሌ ኬሚስትሪ ላይ እንደምናውቀው ኒውክሊየስ አለ then ኤሌክትሮንስ እንግዲህ በኒውክሊየስ ዙሪያ ሆነው ኤሌክትሮኖች ኤነርጂ በሚያገኙበት ጊዜ ከአንደኛው ኤነርጂ ሌቭል ወደ ሌላኛው ኤነርጂ ሌቭል እንደሚሸጋገሩ ነው የምናውቀው አይደል ስለዚህ ከአንደኛው ኤነርጂ ሌቭል ወደ ሌላኛው ኤነርጂ ሌቭል ትራንስፈር እንደሚያደርጉ ነው የምናውቀው the same thing is true here in a chloroplast the same thing is true in photosystem ልክ መጥቶ ይሄኛው እንግዲህ የፀሐይ ብርሃን ኤነርጂ ፎቶን በእነዚህ በአክሰሰሪ ፒግመንቶች በእነዚህ ይመጣና ቀስ ብሎ ይደርሳል ማለት ነው ወደ ሪአክሽን ሴንተር ክሎሮፊል A ላይ ይደርሳል ክሎሮፊል A ላይ ሲደርስ እንግዲህ እዚህ ጋር እንደምታዩት ፎቶሲስተም 2 ላይ 680 ዌቭሌንግዝ እና ከዛ በታች አብዞርብ ማድረግ የሚችለው ነው ፎቶሲስተም 2 የሚባለው ፎቶሲስተም 1 ማለት ወይም P700 ማለት ከ680 በላይ ዌቭሌንግዝ ያለውን ላይት ኤነርጂን አብዞርብ ማድረግ የሚችል ከሆነ that is photosystem 1 ተብሎ ይጠራል ማለት ነው ስለዚህ ይሄ የፎቶሲስተም 1 ሪአክሽን ሴንተር ሞለኪውል ነው and this is photosystem 2 reaction molecule ነው ስለዚህ ልክ ክሎሮፊል A ላይ ሲደርስ እዚህ ጋር እንደምታዩት ክሎሮፊል A ላይ ሲደርስ at the ground state ወይም lowest energy level ላይ የነበረው ኤሌክትሮን ምን ይሆናል ማለት ነው ወደ excited state ይሄዳል ማለት ነው excited state ስለዚህ excited state ላይ ሲደርስ ኤሌክትሮን አክሴፕተር ሞለኪውል አለ primary electron acceptor molecules ማለት ነው so the primary electron acceptor molecules can accept the electrons that are excited from the reaction center molecule ከreaction center molecule ወጥቶ excite ያደርገውን ኤሌክትሮን accept ያደርገዋል then the accepted electrons can be in different electron chains they can transfer into photosystem 1 ወደ photosystem 1 ይገባሉ ከphotosystem 2 ማለት ነው ከphotosystem 2 ወደ photosystem 1 ይገባል በphotosystem 1 ላይ እንግዲህ የሚመረተው ምንድነው NADPH እዚህ ጋር አለ so NADPH nicotinamide adenine dinucleotide phosphate hydrogen carrier molecule ነው ማለት ነው so NADPHን ፕሮዲዩስ ያደርጋል አሁን NADPH ማለት ኤነርጂ carrier molecule ነው ስለዚህ NADPHን ፕሮዲዩስ ያደርጋል ማለት ነው this is what you call light reaction ነው ማለት ነው so this is how molecules can be transferred or how energy flow from one photosystem to another photosystem and then how energy carrier molecules are generated particularly NADPH and ATP molecules are generated ስለዚህ እንግዲህ ይሄ ነው ኤግዛይትመንቱ ይሄ ነው so በዚህ እንግዲህ ከሁለቱ ከፎቶሲስተም 1 እና ከፎቶሲስተም 2 ቀድሞ የተገኘው ፎቶሲስተም 1 ነው በኋላ ላይ ዲስከቨር የተደረገው ፎቶሲስተም 2 ነው ግን ቀድሞ ደግሞ ኦከር የሚያደርገው ፎቶሲስተም 2 ነው
ቀጥሎ second step ላይ occur የሚያደርገው photosystem 1 ነው ለዛ ነው photosystem እዚህ የቀደመው so that is how the reaction or the photosystem will take place in plants during photosynthesis so እንግዲህ photosystem 1 እና photosystem 2 እዚህ ጋር compare ለማድረግ ተሞክሯል photosystem 1 photosystem 2 photosystem 1 is cyclic now photosystem 2 is not cyclic okay and generations of NAD pHs in photosystem 1 there is involved ATP synthesis ATP synthesis in the photosystem 2 and the photosystem 1 is 700 the reaction center and the photosystem 2 the reaction center is 680 wavelengths and no photolysis of water takes place in the photosystem 1 but in photosystem 2 there is photolysis of water there is evolutions of what oxygen and no oxygen production ስለዚህ እነዚህ ልዩነታቸው ነው የፎቶሲስተም 1 እና የፎቶሲስተም 2 ልዩነት ነው ማለት ነው so well እንግዲህ ምናልባት ምርጫዎቹን ኤክስፕሌን ለማድረግ ለምን ሌሎቹ አልሆኑም የሚለውን ከዚህ ውጪ ያለውን ኤክስፕሌን ለማድረግ carotenoid provides the hydrogen ions carotenoids are an accessory pigments that assists in the capturing light energy but they do not provide hydrogen ions okay carotenoid ማለት እንግዲህ አሁን ያየናቸው አንቴና ኮምፕሌክስ ናቸው ማለት ነው ስለዚህ እነዚህ አንቴና ኮምፕሌክስ ሞለኪውሎች አክሰሰሪ ሞለኪውሎች ናቸው they are used transfer capture ያማግን transfer ለማድረግ ይጠቅማሉ ምንን energy their primary function is to absorb the spectrum of light that can be absorbed by photosystems and then to protect protect chlorophyll from damage by excess light ስለዚህ የካሮቲኖይድ ዋና ፋንክሽን ኤነርጂን አብዞርብ ለማድረግ then chlorophyll protect ለማድረግ ነው thylakoid absorbs blue and red pigments thylakoids are membrane bound structures where the photosynthesis are embedded so they contain chlorophyll okay other pigments but they do not absorb blue red pigments instead they absorb what light energy ነው እንጂ አብዞርብ የሚያደርጉት blue እና red pigmentin አይደለም including light blue and red wavelengths ናቸው እዚህ ጋር ግን ማንዱ pigments ነው ብለው pigment ሳይሆን wavelengths ነው አብዞርብ የሚያደርጉት ማለት ነው chlorophyll is a reaction center molecule this statement is correct chlorophyll is indeed a reaction center molecule so it is the primary pigment involved in capturing light energy and initiating the light dependent reactions of photosynthesis so that by transferring excitation of energy or excitation energy to what to nearby chlorophyll molecules or other pigments in the antenna complex so that the antenna complex is light dependent reaction begins the antenna complex is responsible for capturing light energy then transferring it into the what the reaction center chlorophyll A but it does not directly initiate it antenna complex ማለት እንግዲህ ለምሳሌ ቴሌቪዥናችን ላይ ምን አለ አንቴና አለ አይደል ቴሌቪዥናችን ላይ አንቴና አለ ይሄ አንቴና ምን ያደርጋል ይሄ አንቴና እንግዲህ ራዲዮ ዌቭን ምን ያደርጋል ኮሌክት አድርጎ ወደ ቴሌቪዥን የሚያስገባ ማለት ነው the same is true እዚህ ጋር አንቴና ኮምፕሌክስ የሚባለው ፎቶሲስተም ላይ ላይት ኢነርጂን አብዞርብ አድርጎ ወደ ክሎሮፊል ኤ ጋር ወይም ወደ ሪአክሽን ሴንተር ሞለኪውል ጋር የሚወስድ ወይም ትራንስፈር የሚያደርግ ነው ማለት ነው ግልጽ ነው አይደለ ሶ ፋንክሽናቸው ኦልሞስት ከአንቴና ያ አንቴና ይላል አይደለ ፋንክሽናቸው ያ አንቴና ማለት ነው ተመሳሳይ ነው ማለት ነው ሶ our perfect answer is why that is C ያልነው ለዛ ነው ማለት ነው ግልጽ ነው C ያልነው ለዚህ ነው ማለት ነው then the last question is question 25 is about the following steps are involved in HIV infection in host cells or in the human body so that HIV infection ላይ እንግዲህ እዚህ ጋር የተሰጡን 1 እስከ 6 ስቴፖች አሉ ከዛን እዚህ ጋር ምርጫዎች አሉ የትኛው ስቴፕ ኮሬክት ነው ይላል ሶ እዚህ ጋር ደግሞ እኔ ኮሬክት አድርጌላችኋለሁ እዚህ ጋር እኔ ኮሬክት አድርጌላችኋለሁ አራት ቁጥር ማለት ባይንዲንግ ፈርስት ይመጣል binding of glycoprotein 120 with what CD4 cell of T lymphocyte then combining the fusion of HIV with what is plasma membranes of the host cell then release of its RNA and reverse transcription into the cell
ሪቨርስ ትራንስክሪፕሽን ማለት ኤችአይቪ እንዳልኳችሁ ምንድነው አርኤንኤ ቫይረስ ነው። ስለዚህ አርኤንኤ የነበረው ወደ ዲኤንኤ ሲቀየር ምን ተብሎ ይጠራል? ሪቨርስ ትራንስክሪፕቴስ። ምክንያቱም ኖርማሊ ዲኤንኤ ኖርማሊ ምንድነው የሚሆነው? ኖርማሊ ከዲኤንኤ ወደ አርኤንኤ ትራንስክሪፕሽን ነው። ከአርኤንኤ ወደ ዲኤንኤ ሲሆን ደግሞ ሪቨርስ ትራንስክሪፕሽን ነው የሚሆነው ማለት ነው። ስለዚህ ኤችአይቪ ሪቨርስ ትራንስክሪፕሽን ያካሂዳል። then conversions of viral RNA into DNA, that is reverse transcription. It's incorporation into the cell of DNA, then viral DNA transcription into viral RNA, then productions of proteins, then assembly መጨረሻ ላይ ማለት ነው። ስለዚህ ቫይራል አርኤንኤ ወደ ዲኤንኤ ይቀየራል። ዲኤንኤ እንደገና ደግሞ ወደ አርኤንኤ ይቀየርና ቫይረስ ነው የሚሆነው ተመልሶ ማለት ነው። ስለዚህ እነዚህ ስቴፖችን እንግዲህ እዚህ ጋር እኔ ዘርዝሬዋለሁ። ስለዚህ ይሄንን ማች ማድረግ ማለት ነው። ማች ማድረግ ነው። ስለዚህ አንደኛ ማለት 4 ቁጥር ላይ ያለው ነው። እዚህ ጋር 4 ቁጥር የያዘው ማን ነው? አንደኛ የሚሆነው 4 ቁጥር የያዘው ይሄው 4 ቁጥር እዚህም አለ። 4 ቁጥር ሁሉም ጋር አለ፣ ችግር የለውም። ቀጣይ 5 ካለ 5 ይሄው፣ ቀጣይ 6 ካለ 6 ይሄው፣ ቀጣይ 1 ካለ 1 ይሄው፣ ቀጣይ 2 ደን 2፣ ቀጣይ 3 ደን 3። ይሄን አይነት እንግዲህ ኮምቢኔሽን ነው የሚሰሩት። so that is order ማድረግ ማለት ነው። order ማድረግ ነው። so that the best answer is B ነው የሚሆነው ማለት ነው። so well እንግዲህ ይሄንን እዚህ ጋር ዲያግራሞችን ለማስቀመጥ ሞክሬያለሁ። እንግዲህ ኤችአይቪ ቫይረስ እንደዚህ አይነት ስትራክቸር አለው። እዚህ ጋር የሚታዩት ይሄው ግላይኮፕሮቲን 120 and ግላይኮፕሮቲን 41 የሚባሉ አሉ። ስለዚህ ግላይኮፕሮቲን 120 ከማን ጋር ነው የሚያያዝ? እዚህ ጋር የምታዩት ይሄኛው ማን ነው? ይሄ CD4 ሴል ይባላል። CD4 ሴል ይሄ ሴል ነው ማለት ነው። ስለዚህ CD4 ሴል ምን አለው? ይሄ ሪሴፕተር አለው። ሪሴፕተሩ ደግሞ በዚህ መልኩ ምን ግላይኮፕሮቲንን ለመቀበል ሬዲ የሆነ ነው ማለት ነው። እዚህ ጋር ደግሞ ምን አለ? CXC4 ተብሎ ኮሪሴፕተር and CXCR4 ሁለቱም ምናቸው? ኮሪሴፕተሮች ናቸው ማለት ነው። ስለዚህ CCR5 ማለት ኬሞካይን ሪሴፕተር ታይፕ 5 ነው። አለው ኢንትሪ ኦፍ ኤሚትሮፒክ ኤችአይቪ 1 ስትሬን ነው። ይሄኛው ደግሞ CXCR4 ኬሞካይን ሪሴፕተር ታይፕ 4 it promotes entry of T-trophic HIV 1 strain። ስለዚህ T-trophic እና ኤሚትሮፊክ ነው ልዩነታቸው። ስለዚህ እነዚህ ምንድናቸው? እነዚህ ኮሪሴፕተር ተብለው የሚጠሩ ናቸው ማለት ነው። እንግዲህ አንዳንድ ጊዜ እንግዲህ በአንዳንድ ሰዎች ላይ እነዚህ ኮሪሴፕተሮች ወይንም ፓርቲኩላርሊ CCR5 ከሌለ ኤችአይቪ ቫይረስ የሚያርፍበት ቦታ አይኖረውም። ስለዚህም ሰውየው ኢንፌክትድ የመሆን ፕሮባቢሊቲው በጣም ዝቅተኛ ሊሆን ይችላል ማለት ነው። ስለዚህ እዚህ ጋር ነው እንግዲህ የሚታዩት ይሄ ቫይረስ እንግዲህ እዚህ ጋር CD4 ሴል ይሄው እዚህ ጋር። ስለዚህ ግላይኮፕሮቲን 41 እዚህ ጋር ታችድ ይሆናል። ዴን ቫይረሱ ምን ይሆናል ማለት ነው? ከCCR5 ጋር ተጣብቆ ወደ ውስጥ ዴን አንኮቲንግ እንግዲህ ከላይ ኮቱን ያወልቀዋል። እነዚህ ከላይ የሸፈነውን ፕሮቲን ፓርት ያወልቀውና ምን ያደርጋል? አርኤንኤውን እዚህ ጋር ሪሊዝ ያደርጋል። ስለዚህ አርኤንኤውን ሪሊዝ ካደረገ በኋላ ይሄንን አርኤንኤ ወዴት ይቀይራል? ወደ ዲኤንኤ ይቀይራል በሪቨርስ ትራንስክሪፕሽን ማለት ነው። ስለዚህ ወደ ዲኤንኤ ከቀየረ በኋላ ዲኤንኤውን ወደ ሆስት ሴል ኒውክሊየስ ውስጥ ይቀጣል። ዴን ሆስት ሴል ኒውክሊየስ ውስጥ ዲኤንኤውን ከሆስት ሴል ዲኤንኤ ጋር ያጣብቀዋል። ዴን ሆስት ሴል ዲኤንኤ ውስጥ እንግዲህ ምን ይሆናል? ዲኤንኤው ሪፕሊኬትድ ይሆናል። ትራንስክሪፕሽን ያካሄድና ሪፕሊኬት ይሆናል። ሪፕሊኬት ከሆነ በኋላ ዲኤንኤው ከሆስት ሴል ኒውክሊየስ ውስጥ ወደ ሳይቶፕላዝም ይወጣና ምን ይሆናል? ትራንስሌት ይሆናል። ፕሮቲን ይመረታል ማለት ነው። ስለዚህ እዚህ ጋር አሁንም ምን ይሆናል? ዲኤንኤ የነበረው ቫይረስ ወደ አርኤንኤ ተመልሶ ወደ ኋላ ትራንስክሪፕሽን ያካሂዳል። ዴን ፋይናሊ ምን ያደርጋል? በረስት በማድረግ እዚህ ጋር ሪሊዝድ ይሆናል። አዲስ ቫይረስ ይወጣል ማለት ነው። ይሄ ደግሞ ሌላውን ሴል ኢንፌክት ያደርጋል። በዚህ መልኩ ኢንፌክሽኑ ምን ያደርጋል? ፕሮግሬስ ያደርጋል ማለት ነው። ፕሮግሬስ ያደርጋል። so this is how HIV infection progresses in the body of human cells. so መልካም እንግዲህ ቤተሰብ ለዛሬ ያዝኩትን በዚህ ላይ አበቃለሁ። እንግዲህ አይ ሆፕ ጥያቄዎቹን እንጆይ ያደርጋችሁ ነው ብዬ አስባለሁ። እስካሁን 25 ጥያቄ ሰርተናል፣ የኢንትራንስ ጥያቄ ማለት ነው ከዛሬው ጋር። so ሐሳብ አስተያየት ጥያቄ ካላችሁ ኮሜንት ቦክስ ላይ ጻፉልኝ። ቻናሉን ላይክ፣ ሼር፣ ሰብስክራይብ፣ ኮሜንት ማድረግ እንዳትረሱ። ቀጣይ በፓርት 5 ይዤላችሁ እስከሚመጣ ቸር ይግጠመን።